ፋኖ አበበ ነኝ፣ ከአማራ ፋኖ ይፋት ማጀቴ። እኛ እንደ ማጀቴ አካባቢ ተደራጅተን የምንንቀሳቀስ ፋኖች ነን። እኛ የተደራጀንበትና ዋናው ዓላማችን አማራ እንደ አማራነቱ መቆም ቆሞ መሄድ አለበት። አማራ በየቦታው የሚጨፈጨፍ አማራ መጨፍጨፍ የለበትም ነው። እኛ ከ2011 ጀምረን በተለያየ በኦነግ ሽኔ ወረራ ተደርጎብናል በተለያየ ሰዓት። ያን ሲደረግብን ግን መንግስት እንደ መንግስት መጥቶ እኛን ደግፎን እኛ ይሄ ነው ብሎን አያውቅም፣ አይቶንም አያውቅም። ብዙ ሰዎች ተገድለዋል። ብዙ አርሶ አደሮች ብዙ መስዋዕትነት የተከፈለበት ቦታ ነው ማጀቴ ማለት እና ጨፋ ላይ ኬሚሴ እየተደራጁ ራሱ የዞን አስተዳዳሪያቸው ራሱ እያደራጃቸው እንደነበረ ሙሉ መረጃ አለን። 2-3 ቦታ ላይ ካምፕ እንዳላቸው እናውቃለን። እኛ ለመንግስት እንጮህ ነበረ በሰዓቱ። ያ ካምፕ እንዳሁን እየተጠናከረ ብዙ ወጣቶች እየተመለመሉ የሚፈሩበት ቦታ ሆኗል። አሁንም ኦነግ ሽኔ እያልን እኛ ኦነግ ሽኔ እንላለን። እዛ አካባቢ ያሉት በሙሉ ኦነግ ሽኔ ናቸው። አንድ ንጹህ ዜጋ ንጹህ ናቸው ወይም ለኢትዮጵያ አሳቢ ናቸው ብለን የምንላቸው ሰዎች የሉም። ያን ደግሞ ማረጋገጫ ያደረግነው እኛ መቼ ነው? ጁንታው እንደ ኢትዮጵያን ለማጥፋት ሲገባ ሆ ብለው ነው የተቀበሉት። እንደ ኢትዮጵያውያን አንድ ኢትዮጵያዊ እንኳ እዛ ላይ አልተገኘም። አንድ ኢትዮጵያዊ እየሆነ ኢትዮጵያን አድናለሁ የሚል እዛ ዞን ላይ ያየነው ሰው የለም። እንዲሁም ተከትለው መጥተው ማጀቴ ላይ ተጋድሎ በሚደረግበት ሰዓት መሳሪያ ስብሰባ እያንዳንዱን አርሶ አደር የወደቀን አርሶ አደር መሳሪያ ለማንሳት እስከ ቤት ድረስ የተገባበት ሁኔታ ነው ያለው በዛ አካባቢ በሚኖሩ ነዋሪዎች። አሁንም እዛ ላይ እኛ ተደራጅተን የምንንቀሳቀሰው አሁንም አትንኩን ነው። አትንኩን እኛ እነሱን ሄደን ልንነካ አይደለም፣ አትንኩን ወደኛ አትምጡብን ነው። እኛ እየኖርን ነው፣ እናንተም ኑሩ ነው። መኖራቸውን አልከለከልናቸውም። አብረን በጋራ እንኖር ነው እስከ ዛሬ እንደምንኖረው። እኛ በተለያየ ሰዓት ሰሜን ሸዋ ላይ ፈንጅ ነው ተጠምዶ ያለብን። ሰሜን ሸዋ እንዳጠቃላይ ፈንጅ አለብን። ይሄ ኦሮሚያ ልዩ ዞን ማለት ፈንጅ ነው። በፈለጉት ሰዓት እያፈነዱ በፈለጉት ሰዓት እንዳይፈነዳ እያመከኑ እያስቀመጡ ያለው መንግስት ነው። በቃ መንግስት ነው ብለን ነው እኛ እንደ ራሳችን የምንወስደው። መንገድ እኮ ከኬሚሴ ከጨፋ ጀምረው በጀርባ መንገድ ተሰርቷል። እኛ ሸዋሮቢት ጥቃት በሚደረግበት ሰዓት በየት እየሄዱ ነው የሚያጠቁት እያል ነበር። አሁን መጋቢት 9 ላይ በነበረው ጦርነት ላይ በየት ነው የሚሄዱት፣ የት ነው የሚገቡት ምናምን እያል እንትን እያል ነበረ። ከጨፋ ጀምረው የሚመጡት በጀርባ ነው። በአርጡማ ፉርሲ እስከ ሰንበቴ መጨረሻ ድልድዩ ላይ ያለው መውረጃ አላቸው። እስከዛ ድረስ በጀርባ መንገድ አዘጋጅቶላቸዋል። ይህን ደግሞ ጥርጌ የሰራው መንገዱን መንግስት ነው። መንግስት በሰራው መንገድ ነው። ዋና አስፓልቱ ላይ የሚንቀሳቀስ አካል የለም ይባላል። በጀርባ ግን አምቡላንሶች፣ እያንዳንዱ የመንግስት መስሪያ ቤት መኪናዎች በጀርባ ሰው እያመላለሱ ነበር ያሉት። ይህን የሚሰራው መንግስት ነው፣ ይህም በመንግስት የተደገፈ ነው ብለን ነው እኛ የምናስበው። እና አሁን ፋኖ ትጥቅ ይፍታ፣ ፋኖ ትጥቅ መፍታት አለበት በሚለው እኛ ፋኖን ያስታጠቀው መንግስት የለም። ያስታጠቀው ሚኒሻ ካለ ያስታጠቀው አካል ካለ ማስፈታት ይችላል። ፋኖን ስላላስጠቀጠቀ ግን ማንም ፋኖ ትጥቅ ሊፈታ አይገባውም። ፋኖ አንድ ቦታ ላይ ያለን ፋኖ ከቦ ሊያስፈታው ወይም ሊጨፈጭፍ ይችላል። ኢትዮጵያ በፋኖ ህልውና ስር ነው ያለችው። አማራ እንደ አማራ የሚቆመው በፋኖ ነው። ስለዚህ እኛ ጎንደር ያለው ፋኖ፣ ጎጃም ያለው ፋኖ፣ ራያ ላይ ያለው ፋኖ ከሸዋሮቢት ወይም ይፋት ፋኖ ጋር ተመሳሳይ ነው። እሱ እየሞተ እኛ ዝም ብለን የምንቀመጥበት ልብም አንችልም። ትጥቅ ይፍታ በሚለው እንትን እኛ ትጥቅ አንፈታም። ያስታጠቀንም ትጥቅ የለም። ምንፈታው ትጥቅ የታጠቅነው ያስታጠቀ መንግስት ያስታጠቀን ትጥቅ የለም። ትጥቅ አንፈታም። እንደ አማራ ከሁሉም አማራ ጋር አብረን እንቀሳቀሳለን። የትም ካለው አማራ ጋር የትም ያለው አማራ ሲጎዳ ዝም ብለን አናይም። እኛ ከሸዋሮቢት ባለው ጦርነት ከይፋት ፋኖ ጋር ቁርኝትና አንድነት ስለነበረን ውህደት ስለነበረን ስንነጋገር ከኬሚሴ፣ ከጨፋ፣ ከጨረቲ ዲዶ የምትባል ዲንቱ መጥተው የሞቱ ልጆች አሉ። እዚህ የኦሮ የዛ አካባቢ ያሉ ኦነግ ሽኔዎች ነዋሪ የሆኑት እዚህ መጥተው ተዋግተው ሞተዋል። ይህን መረጃ አለን እኛ እናውቃለን። ስለዚህ እኛ መጥተን ግን እነሱን እንውጋላለን። እነሱ እኛ እዛ ስለተቀመጥንባቸው እዚህ መጥተዋል እነሱ። ስለዚህ እነሱ እንደዚህ የሚያደርጉትን በመንግስት የተንቀሳቀሱ ያለውን እንትን ያቁሙልን። እኛ እንደ ፋኖ ትጥቅ አንፈታም፣ አብረን እንኑር፣ ሰላም ይሻለናል ነው የምንለው። እኛ ሰላም ከሆነ ማንም
ትጥቅ ተሸክሞ የሚዞርበት አጋጣሚ አይኖርም። ስለዚህ በዚህ ቢተውን ነው ማለት እንዴ። አገር አደጋ ውስጥ ናት ያለችው ኢትዮጵያ። ለማፍረስ የሚሰሩ ኃይሎች አሉ። መንግስት መዋቅር ያለ አካል በጣም ጽንፈኛና ጫፍረት የሆነ ቡድን እየሰራ ነው ይለናል። እና አማራ ደግሞ ብዙ ጥያቄዎች አሉ፣ አልተመለሱለትም። እነዚህ ጥያቄዎች የሚመለሱ ዘንድ አሁን በወረራ ላይ፣ በጭቆና ላይ፣ በአፈና ላይ ያሉ ወገኖቻችንን ጉዳይ በተመለከተ አጠቃለን ማለት ነው። እኛ ጦርነት እዛ ዝግጅት እያደረገም ነው እና እሱ ነው እኛ በተለያየ ሚዲያዎች ህዋትም ተመልሶ ለመግባት የሚያደርገውን ዝግጅት በተለያዩ ሚዲያዎች እንሰማለን እናያለንም። አሁን እኛ እንደ አማራ የቆም ነው ኢትዮጵያን ለማዳን ነው እንጂ አንድ የአማራን ህዝብ ብቻ ለማዳን አይደለም። ኢትዮጵያ ለደረሰባት አደጋ እኛ እንቆምላታለን ስንል የመንግስት አመራር ነኝ ወይም የመንግስት መዋቅር ላይ ነኝ የሚሉ ሰዎች፣ እነዚህ ሆዳቸውን አስፍተው ጭንቅላታቸውን ያጠበቡ ብዙ ሰዎች አሉ። እየሰሩ ያሉት ስራ አማራ እንደ አማራ እንዳይቀጥል ኢትዮጵያ መፍረስ አለባት የሚል ህልውና ይዘው ነው እየተንቀሳቀሱ ያሉ። ይህ ግዛት ማስፋፋት የሚለውን እኛ አንቀበለውም። የነበረን ግዛት አለ፣ ከዛ ግዛት ውጭ እንሄዳለን አንልም። ያንንም ግዛታችንን አሳልፈን አንሰጥም። እና ኢትዮጵያ የተጋረጠባትን አደጋ ለመቋቋም ማንኛውም አማራ ነቅቶ መነሳት አለበት። መተኛት የለበትም። ተኝቷል ነው የምንለው፣ ተኝቷል በቃ። የተኛው መንቃት አለበት፣ ማየት አለበት። ህልሙ ምን እንደሆነ ማየት አለብን። እኛ እኮ ትናንትና ልዩ ኃይል እየተነሳ ባለበት፣ ልዩ ኃይል እየተንቀሳቀሰ ነው በሚባልበት ሰዓት እኮ ከብት ለመዝረፍ ከጨፋ ወደ ማጅቴ ገብተዋል። ከነሱም አንድ ሰው ቆስሎባቸው እንደተመለሱ እናቀኝ ከብት ለመዝረፍ ገብተዋል። አሁን 12 ሰዓት የሰዓት የምሽት ምሽት መንቀሳቀስ አይችሉም ብለው እኮ እነሱ ኬላ እየዘጉ ነው። ኬላ እኮ መጠበቅ አሸባሪ ኃይል ከገባባቸው ይጠብቁ፣ የሚጠብቁት ከሆነ ራሳቸው አሸባሪ ሆነው ግን ኬላ ዘግተው ኬላ ማለፍ አይችልም ነው የሚሉት እነሱ። ስለዚህ ይሄ እንቅስቃሴያቸው ማቆም አለባቸው። ልዩ ኃይሉም ስላለ ስለወጣ አይደለም። እኛ ማንኛውም አማራ ለራሱ ይሞታል ባላለሁኝ። በይፋት ማጀቴ ፋኖ ነኝ። ያው መንግስት የሚሰራው ስራ ትክክለኛ ጥሩ አይደለም። ምናልባት ክተት መክት እያለ ነበረ ባለሰዓት። ክተቱን ሁሉን ነገር ተቀብለን ገብተን መክተናል። ብዙ ተጋድሎ አድርገናል። ምናልባት መከላከያው እየሸሸ እያለ ማጀቴ ላይ ኦነግ ሸኔ አንድ ጋር ተቀናብሮ መጥቶ ነበረ። በዛን ሰዓት ያንን ኃይል ደምስሰን ይህንን መሳሪያ ታጥቀናል። ይህ መሳሪያ ታጥቀናል ከሱ ላይ በገጀራም በምሳርም ብለን ማለት ነው። ስለዚህ ያንን ነገር አድርገን የታጠቅነውን ትጥቅ ዛሬ ፍቱ ማለት የለበትም። ለምን እኛ እሱም ብለን ገብተን ግቡ ብሎን የአማራ ልጅ እርስቴን አልሸጥም የምትል ግባት ይለን ገብተን ያንን ነገር አድርገን መተን ለምንድን ነው ደግሞ አሁን ፍቱም ይለን? ለምን እንፈታለን? ነገም አንፈታም። ዛሬም ነገም እንሞታለን ለሀገራችን። እኛ ምናልባት መንግስት ጠል አይደለንም ወይም ፖለቲከኞች አይደለንም። እኛ የምንፈልገው አገር እንደ አገር በእግሯ እንድትቆም ብቻ እና የአማራ ህልውና ነው እንዲጠበቅ ነው። ሌላ ነገር የምንፈልገው ነገር የለም። እኛ ምናልባት ስልጣን ፈላጊዎች አይደለንም፣ ወንበር ልንይዝ አይደለም። ግን መኮርኮሙም ቢያቆም ቢጠነቀቅ አሪፍ ነው እንደኔ ማለት ነው። መልካም። መንግስት መኮርኮሙ እንዳለ ሆኖ በየመካከል እርስ በርስ መቀራረብ መነጋገርም ያስፈልጋል አይደል? እንደው ተቀራርበው ተመካክረው አብረው እንዲሰሩ ወቅቱን ተረድተው በአካባቢ ብቻ ሳይሆን በጣም አብሮ ሳፋ ብሎ አብሮ ተባብሮና ተጋግዞ እንዲሰራ መለክ እኛ ያው አብረን ለመስራት ዝግጁ ነን። ነገም ተነጎዳም ተመከላከያም ጎን ያቁመን ከማንም ጎን ያቁመን አብረን ለመስራት ዝግጁ ነን። ግን ከወልቃይት እገሌ ላይ ውጡ ያለው ለምንድነው? እሱም ተህዋት አልተሻለም። ዞሮ ዞሮ ህዋትን ሰልጎ እንዲገባ ለማድረግ የአማራን ህዝብ ለማስጨፍጨፍ ነው። እዛ ሲጨፈጨፍ ደግሞ እኛ ዝተኝተን አንይ። ነገም ተነጎዳም እንኬዳለን፣ እንፋለማለን፣ እንሞታለን። እና ርስታችን እንደዚሁ ዝም ብለን አንሰጥም። ይህንን ቆም ብሎ ማሰብና ማስተዋል ይገባዋል መንግስት ማለት ነው። እኛ አብረን አንሰራም አላልንም። ትእዛዙን ተቀብለን ታሁን ቀደም ሰርተናል፣ አሁንም እንሰራለን። ግን ይህንን አሸባሪውን ተነግም አለው ህወሓት እሱን ቢያቆምልን አሪፍ ነው። ሁሉን ነገር እሱ በአንድ ቀን መደምሰስ ይችላል፣ ሁሉን ነገር ማለት ነው። ማጥፋትም ይችላል። ግን እንዳይጠፉበት እየኮተኮተ አስቀምጧቸዋል።
በመሳሪያ ያያገዘ ማለት ነው። መርፍ ሳይቀር እየሰጠ ሁሉ ነገር ያስተጣቀ አስቀምጣቸዋል። ይሄ አስቀምጣው ኃይል ደግሞ ለሱም አይበጁም አለማወቅ እንጂ ማለት ነው። መጨረሻ ላይ እሱ ላይ ነው ጦርንም ያዘረው ማለት ነው። ግን ይሄንን ቆሞ ብሎ ያስብበት እንደኔ ታሳቢ ነው። አመሰግናለሁ። እሺ አመሰግናለሁ። እኔ እንዳላረጋኝ አማራ ፋኖ በይፋት አስተባባሪ እንግዲህ አማራ ፋኖ በይፋት የተደራጀው ያው በተደጋጋሚ የሽኔ የሚባለው ቡድን ጥቃት በሚፈጽምበት ሰዓት ላይ ያንን አካባቢውን ለመጠበቅ ተደራጅቷል። ተደራጅቶ ያለ ወደ ጥቃት ልግባ አላለም፣ ራሱን የመከላከል ስራ ነው የሚሰራው። በዛ አጋጣሚ ያው ወራሪው ህዋት ወደ አማራ ክልል በዘለቀ ሰዓት ከባድ የሆነ ተጋድሎ ፈጽሟል። ከደብረሲና አካባቢ ልዩ ኃይሉ መጥቶ ሲመልሰው ቀደም ብሎ በራሳ በመግባት ያው የአማራ ፋኖ በይፋት ከባድ ተጋድሎ አድርገናል። ዞሮ ዞሮ አሁን የአማራ ፋኖ በይፋት የተደራጀው ባንክ ቤት ለመዝረፍ፣ የተለያዩ ግለሰቦችን ንብረት ለመዝረፍ፣ ቤት ለማቃጠል አይደለም። እኛ የተደራጀ ነው አካባቢያችን ሰላም ለመጠበቅ። ህብረተሰቡ ማንኛውም ህብረተሰብ በሰላም ሰርቶ ወጥቶ ገብቶ ልጆቹን እንዲያስተምር፣ አዛውንቱ በሰላም እንዲኖር ነው። ማንኛውም ወራሪ ኃይል እንደፈለገ መጥቶ ዘርፎት የሚሄድ አካባቢ